ወራህመቱላሂ ወበረካቱ ውድ ተከበራችሁ ወንድሞቼና እህቶች ሁላችሁንም ሰላም ብያለሁ። እንዴት አደራችሁ? አልሐምዱሊላህ ዛሬ ደስ ብሎኛል። እንኳን ደስ ያላችሁ ለማለት ፈልጋለሁ። ከዛ በፊት ግን ውድ ተከበራችሁ ሙስሊም ወንድሞቼና እህቶች እስልምናን ሰዎች ለማጥፋት በተዘጋጁበት ሰዓት ላይ ራሳቸው ይጠፋሉ እንጂ እስልምና መጥፋት አይችልም። ለምን? የእስልምናው ጠባቂ አላህ ሱብሃነሁ ወተዓላ ራሱ ስለሆነ ማለት ነው። እስልምና በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ብቻ አይደለም ጠላት የነበረው። ከነቢዩ አደም አለይሂ ሰላም እስከ የውመል ቂያማ በእስልምና ውስጥ ብዙ የተለያዩ ጠላቶች ይኖራሉ። እስልምናን ለማጥፋት ለማንኮታኮት ገንዘባቸውን፣ ህይወታቸውን፣ ብዙ ነገሮቻቸውን መስዋዕት ያደርጋሉ። ግን መስዋዕቱ ነው ይቀራል እንጂ ፈጽሞ ሊሳካላቸው አይችልም ማለት ነው። ከቀናት በፊት ካስታወሳችሁ አንዱ የኦሮሞ ነጻነት ግንባር ወይም ኦነግ በሚል እኔ ለኦሮሞዎችን ነጻ ማውጣት እፈልጋለሁ ወይም የኦሮሞ ነጻ አውጪ ታጋይ ነኝ በሚል ሂሳብ የኦሮሞ ሙስሊሞችን ሲያብጠለጥል ነበረ። የኦሮሞ ማህበረሰብ እንዲዳከም ያደረገው የኦሮሞ ገዳ ስርዓት እንዲዳከም ያደረገው ሙስሊሙ ማህበረሰብ ነው እያለ ሲያንቋሸሽ፣ ይህንን ጥላቻውን ወዴት ወሰደው? ወደ እስልምና ጋር አምጥቶ ነቢ መሐመድን ሰለላሁ ዐለይሂ ወሰለም ሲሳደብ እስልምናን ሲያንቋሸሽ እንደነበረ ሰምታችኋል። ብዙ የተለያዩ ዑለማዎች በዚህ ጉዳይ ላይ ተነጋግረው ሲያወግዙት ነበር። ወንድሞች፣ እህቶች በቲክቶክም በሁሉም ቦታ ላይ ሲወገዝ ነበር በሶሻል ሚዲያ በተባለው ነገር ላይ። አልሐምዱሊላህ ያ ሰው ታስሯል እየተባለ ነው ያለው። ከዛም ባለፈ ከሁለት ሶስት ቀን በፊት ደግሞ አንዲት ነጃት የምትባል እስልምናን ስታወግዝ ነበር ማለት ነው። እንዴት ከተባለ ነቢ መሐመድን ሰለላሁ ዐለይሂ ወሰለም ባስቀያሚ በሆነ ስድብ ሰደበች። ነቢ መሐመድን ሰለላሁ ዐለይሂ ወሰለም ብቻ አይደለም ታላቁ አምላካችን አላህን ሱብሓነሁ ወተዓላ በዛው በተመሳሳይ ስድብ እሱንም ሰደበችው። ይህ ሰድባ ተደበቀች። ወንድሞች እህቶች የቻሉትን ያክል እሷን ለማጋለጥ ትግል ሲያደርጉ ነበረ። አልሐምዱሊላህ ትናንት ሌሊት ላይ ተይዛለች ማለት ነው። ይህንን ስራ እየሰሩ የነበሩት ሳውዲ ውስጥ ያሉት በጣም በሚገርም እህቶች ነበሩ። አብዛኛዎች ይህንን ጉዳይ እሷን በማሮጥ አፈላልገው ደውለው ለፖሊስ ጠቁመው ያለችበትን ቦታ ደረጃ በዛም በዛም ብለው ያይ እንድትያዝ ያደረጓት ወላሂ ትልቅ ደስታ ነው። እቺ ልጅ መያዟ ጥቅሙ ምንድነው ሲባል ከሷ በኋላ የሚመጡ ውርጋጥ የሆኑ እህቶች፣ ወንድሞች ረሱል ሰለላሁ ዐለይሂ ወሰለምን የሚሳደቡ አላህን ሱብሃነሁ ወተዓላን የሚሳደቡ እንዲሁም ሌሎችንም እስልምና ለማንቋሸሽ ለሚታገሉ ሰዎች መማማሪያ ትሆን ዘንድ ነው። ሌላ ነገር አይደለም። አንዳንዶች ለምንድነው አሳልፋችሁ የምትሰጧት? እንደው ይገሏታል፣ እኛ ትግደል ይልቀቋት፣ አይመለከተንም። እኛ ግን ለህግ ማቅረብ ነው። ሰው እናቱን ሲሰደብበት ይቆጨዋል አይደል እንዴ? እንኳን ታላቁ አምላካችን አላህን ሱብሃነሁ ወተዓላ እንኳን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ይቀርና ማለት ነው። እስከ ዛሬ ለፈለው ፈልጋ ታዋቂ መሆን ፈልጋ የሰው እናትን ስትሳደብ እምነትን፣ ብሔርን ስታንቋሽሽ የነበረች ልጅ ነች። እኔ በጣም እያዘንኩ ያለሁት ደግሞ አንዳንድ ሙስሊሞች አሉ በእሷ ጉዳይ ላይ ጣልቃ መግባት የሚፈልጉ ይቅርታ ይደረግላት። ማን ነው ይቅርታ የሚያደርገው? እኛ እኮ ይቅርታ ማድረግ እኮ አንችልም። የሰደበችው አላህን ሱብሃነሁ ወተዓላ ነው። የሰደበችው ነቢ መሐመድን ሰለላሁ ዐለይሂ ወሰለም ነው። ነቢ መሐመድን ሰለላሁ ዐለይሂ ወሰለም መሳደብ፣ አላህን ሱብሃነሁ ወተዓላ መሳደብ ከእስልምና ያስወጣታል። ሙስሊም ልትሆንም አትችልም ካልተውበተች በስተቀር ሸሃዳ ካልያዘች በስተቀር። ከዚህም አልፎ ህግ ባለችበት ደረጃ ነው። ህጉ እሱ ከፈለገ የሳውዲ ሸሪዓም ፍርድ ቤት ከፈለገ ነጻ ይበላት፣ ከፈለገ ከሀገር ያባለገት፣ ከፈለገ የፈለገውን ነገር ያድርግ። ዋናው አላማው ለእሷን ለህግ ማቅረብ ለእንትን ማድረስ ነው። ወንጀልነቷን ለፖሊስ አሳውቆ ወንጀለኛ መሆኗ እንዲታወቅና ተገቢውን የሆነ ቅጣት እንድትቀጣ ማድረግ ነው። ለምን አላህን የሚሳደብ ሰው ቀላል ትንትን አይደለም። ነገ ከነገ ወዲያ ሌላም መጥቶ ይሄን ነገር ይሰራጫል። ሊቭ ላይ እየገቡ ሙዚቃ መዘቃቸው ቀርቶ ሌላ ነገር አልፈው አላህን መሳደብ ይጀምራሉ። ለምን እንደ ተራ ነገር ሊሆን ነዋ፣ በጣም አስቀያሚ በሆነ ስድብ። ይህ ነገር እንዳይሆን ነው እቺ ልጅ መያዝ አለባት ሲባል የነበረው። አንዳንድ ክርስቲያኖች ደግሞ በቃ የሆነ እምነቱን ለማንቋሸሽ የምትታገሉበት ሁኔታ አለ። ያ ደግሞ አይሳካም፣ ምክንያቱም የማይሆን ነገር ነው። ፈጣሪን የሚሳደብ ሰው በክርስትና ቢሆን ይገደል ነው የሚለው። ምናልባት እናንተ ህግጋቱን የማትተገብሩ ከሆነ ሙስሊሙ መተግበር አለበት። ሙስሊሙ ግን ትገደል አትገደል እያልን አይደለም እኛ። እኛ ግን ለፍርድ ትቅረብ ነው በቃ። ይቺ ልጅ አላህን ሰድባለች፣ ረሱል ሰለላሁ ዐለይሂ ወሰለም ሰድባለች። ስለዚህ ተገቢውን የሆነ ቅጣት ማግኘት አለባት ነው። ወደ ፍርድ ቦታ ትሄድና ወደ መንግስት አካል ሂዳ ያለውን ነገር ይድረሳት ነው። ሌላ ነገር አልነበረም። አልሐምዱሊላህ ከዚህ በኋላ የእኛ ኃላፊነት ወጥቷል። እሷ በህግ ደረጃ ተይዛለች ተብሏል። ስለዚህ ከአሁን በኋላ ያለው ጉዳዩ የዛው የሳውዲ ሸሪዓ ፍርድ ቤት ይሆናል ማለት ነው። ከእኛ ጋር አብቅቷል ማለት ነው። ዋናው አላማ ግን ምንድነው? ሰዎች መማማሪያ ይሆን ዘንድ ነው።
እንጂ እነ ክርስቲያኖች እንደሚሉት ጭካኔነትን ለማሳየት አይደለም። ፈጣሪን የሰደበ ይገደል ነው የሚለው ራስ ባይብላቸውን እንኳን ቢያነቡ አብዛኛው ግን ስለማያውቁ ነው። እንኳን ፈጣሪን አይደለም እናቱና አባቱን የሚሰደብ ሰው ይገደል ነው የሚለው በክርስትና መሰረት ማለት ነው። ኦሪት ዘሌዋውያን ምዕራፍ 1 ከቁጥር 14 ላይ ቢመለከቱ ፈጣሪን እነ ኦሪት ዘጸአት ላይኛ ነው። ኦሪት ዘሌዋውያን ደግሞ ይሄኛው ደግሞ ምዕራፍ 24 ከቁጥር 16 ላይ አምላክን እግዚአብሔርን የሚሳደብ ይገደል ነው የሚለው። ስለዚህ ይሄንን ደረጃ እናውም እናንተ አምላክን የተሳደበችው ማለት አለ ፈጣሪን የምትሳደብ ሴት ፈጽሞ ለማንም ሰው አትሆንም። ረሱል ሰለላሁ ዐለይሂ ወሰለም የምትሳደብ ሴት ፈጽሞ ለማንም አትሆንም። እናንተ ዛሬ መልካምነታችሁን ለሷ ልታሳዩት የምትፈልጉት ወይ ደግሞ ለሌላ ነገር ልታሳዩ የምትፈልጉት ይህ ከአጨብጫቢነት የበለጸ ምንም ነገር የለም። እውነታው ያ ስለሆነ ነው። ግን ዞሮ ዞሮ ዋናው ነገር ልጅቷ በህግ ደረጃ ተይዛለች። ይሄንን ለናመሰግናቸው የሚገባ እህቶች አሉ። ብስራትን ያሰሙን እስኪ አዳምጧት እህታችንን ብስራቱን የለቀቀችልን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦች እንዲሁም ክርስቲያን ወገኖች በእያላችሁ በሰላማችሁ ይብዛ። አልሐምዱሊላህ ሱመ ለከ አልሐምድ። ረሱል ሰለላሁ ዐለይሂ ወሰለም እና አላህ ሱብሃነሁ ወተዓላ ተሰድበው እንዲህ በዋዛ የሚቀር አይደለም። ሁሉም በዘራነው ቁና ይታፈሳል። ስለዚህ ሁሉም የእጁን ያገኛል። እኛ ምንም የኛ ስራ የህግ ጋር ግንኙነት ባይኖረንም ግን አንድ ሰው ድንበር ሲያልፍ ድንበር ያለፈበትን ለህግ መስጠት የኛ እጣ ፈንታ ነው። ምክንያቱም እኛ ሙስሊሞች አንድና አንድ የምንኖርለት ዲን አልኢስላም ስለሆነ ማለት ነው። ስለዚህ ለከል ሐምድ ወለከ ሽክር ሁላችሁም ተጨንቃችሁ የነበረው ለዲን አልኢስላም የተጨነቃችሁ በጣም ያለቀሳችሁ ያዘናችሁ ሰዎች እንኳን ደስ አላችሁ፣ ነጃት ተይዛለች። ለከል ሐምድ ወለከ ሽክር። ሰላም አለይኩም ወራህመቱላሂ ወበረካቱ። እኛ ሌላ ነገር አንፈልግም ለምንም ነገር ሳይሆን ኢንሻአላህ እሷም ደውል ይሆናታል፣ ከተኛችበት እንቅልፍ ትነቃበታለች ብዬ ተስፋ አደርጋለሁ። ለእሷም ትምህርት ይሆናታል፣ አላህ የምትማርበት ያደርጋትኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ እንደሰማችኋት ነው። እች እህታችን ትልቅ ነገር ሰርታለች። እሷም ጓደኞቿም ሁሉም ነገር የቻሉትን አድርገው ልጅቷ በህግ ደረጃ እንድትያዝ አድርገዋታል። ወላሂ ልናመሰግናቸው ይገባል። እህቶችን ሳውዲ ውስጥ ያሉት እህቶች፣ ወንድሞች ተረባርበው በዚህ ጉዳይ ላይ እጃችሁን ያስገባችሁ ሁላችሁም ልትመሰገኑ ይገባል። ትልቅ ስራ ነው የሰራችሁት። የአላህን ሱብሓነሁ ወተዓላ ታላቅነት የረሱል ሰለላሁ ዐለይሂ ወሰለም ነቢይነትን የእነሱን ክብር ለመጠበቅ ያደረጋችሁት ነገር አላህ ሱብሓነሁ ወተዓላ ያክብራችሁ። የቂያማም ጀነትን ፍርደውስ ይወፍቃችሁ ነው ምለው ሌላ ምንም ምንለው ነገር የለም። ግን እኛ አሁንም ነገር ማለት ያለብን ነገር በቲክቶክም ሆነ በሶሻል በተለያዩ ሶሻል ሚዲያ ላይ ዝም ብሎ ታዋቂ ለመሆን ፈልገው ረሱል ሰለላሁ ዐለይሂ ወሰለምን የሚሳደብ እስልምናን የሚያንቋሽሽ አላህን ሱብሓነሁ ወተዓላ የሚሳደብ ሙስሊምም ይሁን ሙስሊም ያልሆነ ይሁንም የትኛውንም ብሔር ይሁን የትኛውንም እንትን ይሁን ማጋለጥ ይሄ የኛ ስራ መሆን አለበት። ይሄንን ነገር እስካላደረግን ድረስ ነገ ማንም ሰው የተነሳ እንትን ይላል እንደፈለገ እኛ ላይ እንትን ለማለት ይፈልጋል። ሶ እኛ ራሳችንን እምነታችንን ማስከበር ይኖርብናል። ረሱላችንንም ሰዎች እንዲያከብሯቸው ማድረግ አለብን። በቃ ሌላው ቢቀር እንኳን ማንም ሰው በክፉ አይን በክፉ ስም እንዲያነሳቸው አንፈልግም። አላህ ሱብሓነሁ ወተዓላ ፍርዱን ይስጥ ለምለው። በእርግጥም የተሻለውን ነገር አላህ ሱብሓነሁ ወተዓላ በቁርአን ላይ አስቀምጧል። ያንን ነገር ኢንሻአላህ ተግባራዊ ይሆናል ብዬ ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ መልካሙን ነገር ሁሉ ይስጠን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።